በካሜራችን ቪዲዮአችን ከቀረጽን በኋላ እንዴት አድርገን ወደ ስልካችን ትራንስፈር እናደርጋለን ወይንም ደግሞ ወደ ስልካችን እንልከዋለን የሰራነውን ቪዲዮ በስልካችን ከሆነ ኤዲት እናደርጋው በካሜራ ሰርተን በስልካችን ኤዲት እናደርግ ከሆነ ይቻላል በጣም ቀላል ነው ካሜራ ኖሮ ላፕቶፕ ከሌለ ምንም ችግር የለውም ምክንያቱም በስልካችን ላይ ኤዲት ማድረግ ስለምንችል ማለት ነው ሰው በካሜራ የቀረጽነውን ቪዲዮ በካሜራ ሹት ያደረግነውን ማንኛውንም ነገር ፎቶም ሊሆን ይችላል ቪዲዮም ሊሆን ይችላል እንዴት አድርገን ወደ ስልካችን እንደምንልከው አሳያችኋለሁ ማለት እኔ የምጠቀመው ካኖን ነው ካኖን ነው ካሜራዬ አሁን በካሜራ ነው የቀረጽኩት ሪከርድ አደረኩት ከዛ በኋላ የቀረጽኩትን አሁን ያወራሁት ያለውን እንዴት አድርገው ወደ ስልኬ ዳውንሎድ እንደማደርገው በቀላሉ አሳያችኋለሁ ማለት የሚያስፈልገን በጣም ቆንጆ የሆነ connection wifi እንዲኖረን ብቻ ነው ሌላ ምንም አያስፈልገንም ማርካችን ይዳላል ስልኬ እጄ ላይ ነው እሺ በመጀመሪያ ስልካችን ላይ ሄደን አፕ ስቶር ወይም ፕሌይ ስቶርን አንድ ጊዜ ክሊክ አድርገን ካነን ኮኔክት ካሜራ ብለን እንጽፈለታለን ከዛ በኋላ ካነን ካሜራ ኮኔክት የሚለውን አንድ ጊዜ ክሊክ እናደርጋለን እንስላለን ኦፕን ነው የሚለኝ ለእናንተ ደግሞ ዳውንሎድ ታደርጉታላችሁ እንደዚህ ማለት ነው ነጻ ነው ፍሪ ነው ዳውንሎድ አድርጉት ከዛ ዳውንሎድ ካረገልን በኋላ ኦፕን ለዋለን ከዛ በኋላ ፐርሚሽን ይጠይቀናል ያንዳንዱን ማለት ነው አለው አለው ብለን ፐርሚሽን እንሰጣለን ኮኔክት እንዲያረግልን ማለት ነው ዋይፋይ ብሉቱዝ እና ሎኬሽናችንን ኮኔክት ያደርግልናል ማለት ነው እሱን ፐርሚሽን መስጠት ግዴታ አለብን ማለት ነው ኮኔክት እንዲያደርግልን ሎኬሽናችንን እንዲያገኘው ኮኔክት ማድረግ አለብን ማለት በመቀጠል እንደዚህ አድርጎ ይከፍትልናል ከዛ ወደ ካሜራችን ሄድና ካሜራችን አንድ ጊዜ ኦን እናደርጋለን በመቀጠል ሜኑ የሚለውን በተን አንድ ጊዜ እንጫነዋለን ከዛ በኋላ እንደዚህ ኢሜጅ ኳሊቲ የሚላለ ብዙ እዚህ ጋር ሴቲንጎች ያመጣልናል ሴቲንግ የሚለውን አንድ እንጫነውና ዋየርለስ ኮኔክት ሴቲንግ የሚለውን አንድ እንከፍተዋለን ከዛን ዋይፋይ ሴቲንግ የሚለውን አንድ ጊዜ ተጭነን ኮኔክት እናደርጋለን ማለት ነው ዋይፋችንን ማለት ነው ዋይፋይ ኮኔክት መሆን አለበት ከስልካችን ጋር ማለት ነው እዚህ ጋር እንደምታዩት ብሉቱዝንም ኢኔብል እናደርጋለን ስማርትፎን ሚላለ እሱን ኮኔክት እናደርጋለን ብሉቱዝችን አያችሁት ከስማርት ኮኔክት ሆኗል በመቀጠል እዚህ ጋር አንድሮይድ እና አይኦኤስ ሚላለ ስልካችን የትኛው እንደሆነ አይተን እንግዲህ ፐርሚሽን ሰጥተነው ኦኬ ማለት አለብን ሳምሰንግ ከሆነ አንድሮይድ ከሆነ አንድሮይድ አይኦኤስ ከሆነ እንደዛው ከዛም በኋላ እዚህ ጋር ኮኔክት ካልነው በኋላ ኮኔክት አድርጎ ከጨረሰ በኋላ እንደዚህ ከፍትልናል ከዛ ፔሪንግ አርጎ ኮኔክት ያደርግልናል ማለት ነው በመቀጠል እንደምታዩት ይሄ ሁሉ ፋይል ፎቶና ቪዲዮ ካሜራዬ ላይ ነው ያለ ነው እንደዚህ በስልኬ አይዋለው ማለት ነው ይሄ ስልኬ ነው እንደምታዩት እስከዛሬ የቀረጽኳቸው ቪዲዮዎች የቆዩም ያሁኑም አሉ ከታች እዚህ ጋር እንደምትመለከቱት ቪው ሚላለ ጃምፕ ሚላለ ዳውንሎድ ሚላለ እንደምታዩት ሶርት ሚላለ እንግዲህ ሶርት ሚለው በ ቀን ነው በዴት ነው በስም ነው ሁሉንም ሶርት ያደርግልናል ማለት ነው ካላንደር አለው እዚህ ጋር ደግሞ በካላንደር ደግሞ የምንፈልገውን ዴት መርጠን ማውጣት እንቻለን እኔ ዴት ሰጠዋለሁ እስኪ ዛሬ የማርችን ቪዲዮ ብቻ አምጣልኝ ስለው አያችሁት እንደዚህ የማርችን የሰራሁትን ብቻ ቪዲዮና ፎቶ አንድ ላይ መርጦ አመጣልኝ ማለት ነው እናንተም የምትፈልጉትን ቀን ወር ሊሆን ይችላል የማታስተውቱት ከሆነ በቀንና በወሩ እንደዚህ ማግኘት ይችላልላችሁ ማለት ነው አምድነም እናደርገው ሁሉንም ቪዲዮ ፎቶ ምን ፈልገውን ሴሌክት እናደርግለታለን ከታች እንደምታዩት አሁን ቪው ሚላለ ጃምፕ ሚላለ ኢምፖርት ሚላለ ሼር ሚላለ ማን ፈልገውን ደግሞ ዲሊት ምንልበት ነው ማለት ነው ከታች ያሉት በትኖች እንደምታዩቸው ማለት ነው ሁሉንም እዚህ ጋር እንደምታዩት ሴሌክት አድርጌያለሁ ሁሉንም ስለምፈልገው ምፈልገውን ተቀላላ ሴሌክት አድርጌያለሁ በመቀጠል ዳውንሎድ ምትለውን አንድ ሲጫናት እንደምታዩት ዳውንሎድ እየዞረ ዳውንሎድ ማድረግ ይጀምራል ማለት ነው ፋይሌ ለእናንተ ቶሎ ለማሳየት ቪዲዮን ትንሽ አጠራርጌዋለሁ እነዚህ ቶሎ እንድናያቸው ማለት ነው ሲጨርስ ራይት ያደርግልናል ዳውንሎድ ሆኖ ሲጨርስ ማለት ነው ስለዚህ ካሜራችን ላይ ነበር ወደ ስልካችን አል ከላይ እንደምታዩት ኦፕን ምትል ምልክት አለች አያችሁት አንድ ጊዜ ኦፕን ሳረጋት ሁሉም ፋይሌ ወዴት ነው ማገኘው ወደ ፎቶ ውስጥ ቪዲዮዬንም ወደ ፎቶ ውስጥ ያስገባልኛል ማለት ነው ፎቶ ውስጥ ሁሉንም እዛ አገኛለሁ ዳውንሎድ ያረኩትን ፋይሌን ተቀላላ እነዚህ ናቸው ሴሌክት ያረኳቸው ቪዲዮዎች እዚህ ውስጥ አገኛቸዋለሁ ማለት ነው ለዚህ በቀላሉ እንደዚህ ዳውንሎድ ማድረግ እንችላለን እርግጠኛ ነኝ ተወዱታላችሁ ከተቀማችሁ ላይክ ማድረጋችሁን እንዳትረሱ ሌላ ሰው ይጠቅማል ካሰባችሁ ሼር ማድረጋችሁን እንዳትረሱ
ስላያችሁልኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ባይ ባይ።